ክሬም አለ ቆይ ክሬም ሰጥቻለሁ ክሬም ምን ቀባት አለ ምን ብቻ ምን አለች ምን አለች ምን አለች እኔ ብቻ ስለነበርኩት ሰው ስላጣሁት ራሴ ነኝ የፈራሁት እኮ ምክንያቱም ምንድነው እግሯ ሊቆረጥበት ይቻለች ልጅ ማለት ነው አንደኛ ነገር ገባሽ አይደለ ማዳም ቤት ኮነች ሴት የምትሰራው እንዴት ነው እግሯ ሁለት እግሯ ሊቆረጥ ይቻለው ምክንያቱም ማለት እሱ እኮ ነው አሁን እግሯ ያጋባልኝ አንቺ ስፈርሚ እናቴ ምን እንደሆነ ነግራውሻል እነሱ ከዚህ በፊት ያምሽ ነበረ እግርሽን ድሮ ጤነኛ እያለሽ ስራ ስትሰሪ ያምሽ ነበር? አዎ ያመኛል። እልቲሃባል ያብጥ ነበረ ውስጡ ደም ምናምን ቋጥሮብሻል ያብጣል? አዎ በጣም ያመኛል። እኮ በሱ ምክንያት ይሆናል የተቆረጠው? በሱ ምክንያት ነው ብለሽ ነው የምታስቢው? ወለ ለና ከዚህ በፊት ሰጥ ያገኘቶ ከሰከሰ እስኪ በእናንተ ቋንቋ አውራ ከነ ከሰ ያገኘቶ ይሳክ ነው ክጭ ዲ አይ አንዴ ንገሩኝ ለእኔም በቋንቋ በአማርኛ ተርጉሙ። ፊቷን እንዳላሳያት ፕሊስ እጇን እንደዚህ አድርጉልኝ። እኔ ፊቷን እንድታይ አልፈልግም። ምክንያቱም ሁሉም ሰው ሊያዩ ይገባል። ይሄ ነገር ዝም ማለት የለበትም። እየወጣ አዳሜ እኛ ላይ ማላገጥ የለበትም። ለማንም እያንፋቸረ ማለት ነው። እች ልጅ እንደዚህ ሆናለች። ያለችበት በጣም ረዥም እና ገጠር ውስጥ ነው ያለችው። የሚችል የሚመለከተው ሰው አካል ትውረድ፣ ቤሩት ወርዳ የምትታከምበትን መንገድ መፍጠር ነው። እግሯም ተቆርጧል፣ እጇ ላይም አደጋ አለው። ሙሉ ለሙሉ አይደለም እግሯ የተቆረጠው፣ ግማሽ ግማሹ ነው። ይሄኛው ሙሉ ነው፣ ይሄኛው ግን ግማሹ ይቀራል። እስቲል ዶክተሮቹን እንኳን ሳናገራቸው ምንም የሚያውቁት ነገር እንደሌለ ነው። የእሷ ዶክተር የለም፣ የእሷን ዶክተር አናግሩ ነው ያለው። ስለዚህ ይሄ ነገር ተሸፋፍኖ እንደ ማንኛውም እንደሌላው ወንጀል አይደለም መሄድ ያለበት። እውነት ነው የምላችሁ፣ ዲጂታል ቋንቋ የአማርኛው በደንብም ስለማችል ነው። እኔም ደግሞ እንትን አልኩኝ፣ ንገሩ ማለት እቺ ልጅ እግሯ እንደዚህ መጀመሪያ የሚያብጥ ከሆነ ስራ ገብታ ከእናንተ ጋር የምትኖር ከሆነ ሆስፒታል ስትገባ እንዴት አላወቃችሁም እናንተ? እኛ ያወቅነው ነገር እኮ የለም። አሁን በዚህ ላይ ሳይት እሷ እኮ ወር እረፍት አለ፣ በኮሮና ምክንያት እረፍት የላትም። ኦኬ፣ አንድ ወር በኋላ አይደለም እረፍት የምወጡት? እረፍት ትወጣለች እያለን ነው የጠበቅነው እንጂ እንደዚህ መሆኗን እናንተ አታውቁም። አልደወለችላችሁም? አልደወለችም። ስትሄድም ጤና ሆና ነው ማዳም ቤት የገባች። ጤና መሆኗን ነው የምናውቀው እንጂ እንደዚህ ተጎድታ እንደዚህ ተጎድታ ሀታ እነሱ ኤምባሲዎቹ ጋር ሲሄዱ ኤምባሲዎች ለካ እሷ ታማ ሆስፒታል መኖሯ አንድ ወር ሙሉ ያውቃሉ። አንድ ወር ሙሉ እሷ ሆስፒታል ከሆነች ለምንድን ነው ለቤተሰብ ያልደወሉት? ቤተሰብ ሀታ ወለተኛ ወይም እሷን ማወቅ ወይም እሷ የት እንዳለች እሷ ዘመድ የት እንዳሉ ለምንድን ነው ፍተሻ ያላረጉት? አልጠየቋችሁም? አልጠየቁትም። የጠየቁትም ንገርኝ የለም። ለምንድን ነው ያልመጡት? ለምንድን ነው እነሱ ቢመጡ ኖሮ ይሄንን ጉዳት አይደርስም። እቺ ልጅ አትቆርጥም። ራሷ ብቻ ሆና ነው የቆረጠች። ራሷ ለነፍሷ ፈርታ ነው የቆረጠች። እሷ አልደወለችላችሁም ለእናንተ ሆስፒታል ነኝ ብላ? እማ እስኪ ጠይቃትኝ በቋንቋ። ለምን አልደወለችም ለታመመች? ስልክ ቁጥር የላትም። የእናንተ ስልክ የላትም? አብራችሁ የምትኖር ምሽ ሆስፒታል ሆነ አማ ምሽልክ ማዳም ቤት ትቼ ይሁን የትም የጣልኩት አላውቅም። አቆጣ አባባል የገባሽ አየቴ፣ ምሽ ሆስፒታል ስትገባ ሆስፒታል ከመግባቷ በፊት ስትታመም ወይም ደግሞ ማዳም ቤት እንዳለች ለእናንተ ደውላ እኔ አሞኛል ብላ አላለቻችሁ? እሷ እኮ አሁን ከነኛ ሆነ እያወረች አይደለም እኮ እሱ አሁን ኖርማል እየረሳሽ ነው። እሷ የምታውቀው ነገር የለም። እንዴት ሆና ከመዳም ቤት እንደወጣችም አታውቅም።
ምን ጉዳት እንደደረሳትም እኮ አታውቅም። ኦኬ አሁን እሷ መርዳት የሚፈልጉ ሰዎች ምን እንዲደረግላችሁ ነው የምትፈልጉ? ማለት ነው ኦኬ ግሮ ህመም ምክንያት ተቆረጠ እጆ በህመም ምክንያት እንደዚህ ሆነ ጥርሷስ እንዴት ተሰበረ? ጥርሷም ተሰብሯል። እኔ አሁን ፎቶ ፊቷን ማላስገባው እኔ ይጨንቀኛል። ነገር ግን ልጆቿን በጣም በጭንቀት ላይ ስለሚ ቤተሰብ ሰምቷል ስለሚገቡ አታስገቢ ፊቷ። እኔም ለዛ ብዬ ነው እኔ ፊቷን ማሳየት አልፈልግም። እቺ እህታችን እናትም ትሆናላለች ለእኛ ይኸውልሽም ማለት ትልቅም ሰው ናትም በስራም የተጎዳሽ ናት፣ እናት ናት፣ ልጆች ያሏት ሰዎችን ሴት መርዳት አለብን ሁላችንም። ወንድሜ ሰለሞን ኢትዮጵያ ያለከው በእንደዚህ አይነት ስራ የተሰማራከውን አናግሬሃለሁ በውስጥ። ይህን ቪዲዮንም እንደምታይ ባለሙሉ ተስፋ ነኝ። ከመቤቴ ጋር በእናንተ ነው የምተማመነው። ለዚች እህታችን ወይም እናታችን ልንደርስላት ይገባል። ሶ ልንረዳት የምትፈልጉ ሊረዷት የሚፈልግ ሰው ካለ ስልክ ቁጥራችሁን አሁን መንገር የምትችሉ ከሆነ ስልክ ቁጥራችሁን ንገሩኝና እዚሁ ላይ እናስቀምጥላችሁ። በስከሜን እርዳታ ይህንን ቪዲዮ የሰማት እርዳታ የምፈልገው ከዚህ አሁን ሩቅ ቦታ ነው። አዎ እሱን እኔ አናግሬያቸዋለሁ። እኔ ኤምባሲዎችን አናግሬ እነሱ እንደሰሙ እንዳወቁ ስለነገሩን ይኸውልሽም፣ አዳምጪኝ፣ ጨራርሰን ከእነሱ ጋር ያለውን ነገር ወደ ቤሩት ብትወርድበትን መንገድ እንፈጥራለን። በጣም ገጠር ነው። ኦልሞስት ከሁለት ሰዓት በላይ ፈጅቶብን ነው እኛም የመጣ ነው። እዚህም ለማደርም ይከብዳል። ጫካ ነው። በጣም ብርዳማ ቦታ ላይ ነው ያለችው። የሳምባ ሆስፒታልን የምታውቁ ልጆች ካላችሁ ከዛ በጣም የሩቅ ቦታ ነው ያለችው። ተሰምቷል፣ ታይቷል ብላችሁ መሸፋፈኑ ግን እውነት ነው የምላችሁ። በእያንዳንዳችሁ ቤት እንደሚገባ እወቋት። ስለ እውነት ነው የምላችሁ። እኔ ሀቅን ከመናገር አሁንም ወደኋላ አይደለም። ስለ እህቶቻችን ነው የምንጫው፣ ስለ እህቶቻችን ነው። ስለ ሌላ አይመለከተኝም። ስለ ማንም ሰው የሚመለከተኝ ጉዳይ የለም። ስለ ሀቋ ግን እቆማለሁ ሁሌ ማለት ነው። እና የሚችል ሰው እችን ልጅ መርዳት የሚፈልግ ሰው ስልክ ቁጥራቸውን የእህቶችንም እናንተም እንድትነግሩኝ እፈልጋለሁ። እኔ ምንም ለማለትም አልችልም፣ ምክንያቱም ብዙ አይነት መከራ አይቻለሁ። እርዳታውን እየተደረገ ስለሆነ ቁጥሬ 76 44 07 98 እኔም ደግሞ ጽፍላችኋለሁ። ማየት የምትፈልጉ ልጆች እች ልጅ እንድታዩትኝ እላለሁ። ቤሩት እንደምትወል የሚመለከተው አካል ሁሉ ሌላ ቁጥርም ከለዚህ አጋጣሚ አንድ የምናገረው ነገር ብኖር አንድ ነገር ሳትረጋግጡ ወይ በአይናችሁ ሳታዩ ዝም ብላችሁ ፖስት ማድረግ ያለበትም እዛ ጋር ማለት ነው። ማታ ተለቀቀ ሴት የራሱንታይ አሁን እኛ የምንፈልገው ኖር بسم الله الرحمن الرحيم. في هذا الفيديو راح ناخذكم في مقارنة سريعة بين سماعة هواوي الجديدة FreeBuds 4i. እና ለማንኛውም እኔ በጣም ኢሞሽናል ሆኛለሁ። በእህቶቼ ቆስያለሁ። ማታ አይተናል፣ እንደዛ የታረደች ልጅ አይተናል። እውነት ነው የምላችሁ ከአቅሜ በላይ ነው እየሆነ ያለው። እኔ መንግስትም አልልም፣ ብቻ የሆነ ነገር የምታደርጉበትን መንገድ ፍጠሩልን። በጣም ነው የምታሳዝነው። ኢማጂን እንኳን ሰውነቷ እንኳን ማለት ነው በሽታ እንኳን ኖሮባት እንኳን ቢቆረጥ ምሽ በእንደዚህ አይነት መልኩ እዛ ገጠር ድረስ የምትጣለው ሰው ናት። ሳያስፈልጋት አዲስ ሴት 200-300 ብር ወጥቶ እዛ ድረስ እንኳን ለመሄድ አይደለም ይዛለች። ብዙ ፍተሻ አልፈን ነው እዚህ የደረስ ነው። ከባድ ሁኔታ ነው ያለችው። የሚመለከተው መሆነ ሰንበዲ ብቻ የሆነ ነገር እንዲያደርግ ነው ፈልገው። እነ ሰለሞን ኢትዮጵያ ያለከው በዚህ አይነት ስራ ውስጥ የተሰማራ ከወንድሜ ነክ ነግር ያለው አሁንም ደግሜ ነው በመቤቴ ስመጠይቀ ለዚህ ልጅ ልንቆምላት ይገባል። እርግጠኛ ነኝ እንደዚህ ሆና ነው የሚልኳት። እርግጠኛ ሆኜ ነው የምነግራችሁ። ትላካለች እች ልጅ ወደ ሀገሯ። ግን ምን ሆነውን ነገር ማድረግ አለብን። ቋንቋ አችልም እኔም የነሱ እህቶች ስለያስኩኝ ነው። አብራት የምትኖረዋለች እቺ ናት። በሳቷ አልደወለችልሽማ? በሳቷም አልደወለችም። ከዛ በኢምባሶች ነው የደወለው። ደውሎ ከፍሻን ስታደርገው ጊዜ አትሄጂም አለው። ዛሬ ፍሻን ያደርጋል አለው። እንዴት ነው የምታደርገው? ማነው ኃላፊነት ወሰድኩ አልኩኝ። ማንም እሷ የራሷ ኃላፊነት ሰጥታለች እና ፍሻን ማድረግ ትፈልጋል። የራሱ ህመም ስሜት ነበራት። የማን ስምምነት ማንም ሰው ሳትፈርም እኔ ስደርሰው ጊዜ አክሞችን ቆርጠናል ብሎ በኋላ አክሞቹን ማለቀስ ደረጃ ደረስን እና አበሾቹን ለአበሶቹን እርዳታ ካላደረግን ማን ያደርጋል?
ግን ፈረንጆቹ እርዳታ ሲታደርገው ጊዜ ለምንድን ነው ጻጭ ያለን ፎቶ ፊቸሩ በዛ ላይ የተደበቀው በኤምባሲ ውስጥ ላይ ፊቸሩን አሳዩን ብያለሁ አልሰጥም አሉ አይቻልም አሉ በዛ ላይ በሳቱ ደረስኩኝ ሲደርሱ ኦፕሽን ሆነች በሳቱ ጨርሶ ነው ተጠብቀው በቃ ስለዚህ እኛ ምን ፈልጋው ትልጅ ህክምና አንዴ ሆኗል የሚያስፈልጋት ህክምና ተደርጎላት በስነ ስርዓት ሰው ወዳለበት ቦታ ወርዳ ህክምናውን ትከታተልበት መንገድ ነው በቃ ምንም ማለት አልችልም ከዚህ በላይ እናንተንም እግዚአብሔር ያበርታችሁ እግዚአብሔር ስጣችሁ ትብብራችሁ ደስ ይላል እህታችንም የውሻ ቁስል ያርግላት